بنت اسمها مريم سلم مبران بنت اسمها مريم سلم مبران بسم الله وولد المنفس قدوس أهدو أملاك أمين ولادي تعملك سموان سنكارجي هاجر لاجر سدور بنت اسمى لمريم سلم أملاك بلو ليه كراش واقعي للمن كاكيو كيوان دبلوين كمدم مزحي درب بادر قنا زنجين وجيجي بدريتو كتابك تلطريتو أكالين ترشي يرهاب غاشاين سلينا كفادا كندين أسمر كشي سلك على قزياب هير بسمش يلمن كفراش برفاري زاريم ملشالو سالي لنا كدستني يانشا مسغان يقولو تماري በእንተ ስማ ለማርያም በሚል መሪ ቃል የተዘጋጀ ታላቅ አውደርዕይና ወደ ጥናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤቶችን ለመዘከርና ለእድገታቸው አስተዋጽኦ ለማበርከት የሚችሉበት የአብነት ትምህርት ቤቶችን ጥንተ ታሪክ ለትምህርት መስፋፋት ለስነ ጽሑፍ ለስነ ስዕል ለዘመናዊ አስተዳደር በአጠቃላይ ለኢትዮጵያ ቀደምት ስልጣኔ ያደረጉትን አስተዋጽኦ በስፋት ያዩበታል። የአብነት ተማሪዎችና መምህራን አኗኗራቸው ይመለከቱበታል። እንግዲህ ከመጣጠቂያ በታች ውሻ የጨረሰው አካል ነው ያዝነው ግማሽ አካል ነው አንድ ጊዜ እንዲሁ አንዱ መንደር ገብቼ ስለምን ያን ልትሰጠኝ ስትል በሰፌዱ ተንጠልጥሎ ውሻው ያን እንጀራ ሊወስድ ስል እኔ ደግሞ ውሻውንም የሴትዮዋንም እጅ አንድ ላይ ጠርግ አረኳቸው። አሁን ውሻው ስቅቅ ብሎ አለቀሰ ጮኸ። ወንድየው በጣም ንሽሩን አቀባብሎ ሊመታኝ መጣ። ሴትዮዋ በእውነት ቁስሏን ሳታይ ውሻው ነው የበላኝ የሰው ደም አታፍስ አዎ ውሻው ነው የበላኝ ውሻው ነው የበላኝ ብላ ያን ማንገቻውን ጠፍሩን ይዛ እኔን ባይኑ እንድጠቅሳ ጥፋ ሂድ አለችኝ። የአብነት ተማሪዎችና መምህራን በዘመናት የገጠሟቸውን ፈተናዎችና አሁን ያሉባቸውን ችግሮች ይመለከቱበታል። ዛህጀ ሰለምን ውሻውን ምናምን እንግዲህ ታገየ ገባና አጥሩ በር ስደርስ እንደዚህ ስገባ በእንተስ ማለ ማርያም ሰለም መብራን እላለሁ ማለት ነው። ይህን ካልኮነ ወዳ አልሰማኝ ይላሉ ደግሞ አይሽ የአንዳንዱ ሚያይና ዝም ብሎ የማይናገርም አለ። ሰዚያ በፊቱ ዞረልና አሁንም ዞር በእንተስ ማለ ማርያም ሰለም መብራን እላሉ በዛኛው እንትን ነው በዛኛው ዝግብ እያለልሽለዋለኝ። ከዚያነ አራንች ሰው ቁም አልመሰል ብሎ ሲናገር እንድ ብሎ ሲል እኔ ዝም ይላሉ እዚያ ውስጥ ያሉት ሲያጀቱም ያልሰማይ መስላ እንግዳ እንትን ዝም ትላለች። ስለዚህ አሁንም ደግሞ በፊት ዞርና ቆም ቃሌን ለስለስ አርግና ሲናታችን ይዘከሩን ስለቸሩ እግዚአብሔር ብለውላልኝ። ብዙም በእንደስማ ለማርያም በየቀ ይሄስቆም ግማሾች ማራፈር ብለና እንዳንተ ያለው ሰርተሃበላም እንደ አሁን አንተ እንታህል አሁን አንተ እንዴት አግብተህ አንተ መውለጃል ምር እንደለኛል አይመስም የእግዚአብሔር እንትን ካላችሁ ወይም ማስተካከላችሁም በሰላም አለበት አድርሰህ ነው እንጂ እንዴት እንደዝማ ይባልልና አዝኝ ይሄዳለሁ ማለት ነው። በእንተስ ለማርያም ብለው ሲቆሙ እንደውም አረወግድ የሚባሉበትን ግዜ አላችሁ ምን ምንም ድጋፍ አያገኛቸውም ለነሱ እግዚአብሔርን የፈራ ሰው ብቻ ነው ለነሱ የሚሆናቸው። ሊቃውንቱ በራበጽም ተሰደዱ ቤተክርስቲያን የሞቶች ሁሉ እነሱ ነበር አዩት። የሞቶች ሁሉ እንደዚህ ተስፋ የሚጎበኛቸው ሰው ቢገኝ የሞቶች ሁሉ የደከሞች አሩጆች ሁሉ እንደገና ዜማው ይታደስ ነበር። ተስፋ በማጣት ዜማውን እየተው በየገዳሙ በየቤተ መንግስቱ ሁኔታ ሁሉ ያን ጊዜ መርየታ ዝምለው ረሃብ ጽም ነበር ያለቅጥባቸው።
ያው ሞቱ በ98 ዘመናቸው ሞቱ ራብ ገደላቸው ዛሬ እናዝናለን ይሄን ታሪክ ቆይ ራብ ነው የገደላቸው ይያልኛ እኛም ያው ቀጣ ያውነን አይት ተዛሬ ምን ይለም ምን ይለም ንጎበኘን ማጣት ሰው በማጣት ቤተክርስቲያን ብቻ እሷ ያቺ መክለፍቲያን ያቺ ያቺ እሷ እናታችን አጥረን ቤተክርስቲያን ማን ይሬነ ማን ይጠይቀነ እ ዘይን በለረሃብ ወጽም ረሃብ ጽም ነው እኛን የሚጠይቀን እንጂ ማንም አይጠይቀን ያብነት ትምህርት ቤቶችን ከችግር እንዲወጡ እየተደረገ ያለው ጥረት ይማሩበታል የምጡና በጥናት የተደገፈ የምክክር መድረክ ላይ ይሳተፉ ላብነት ትምህርት ቤቶች እድገት የሚበጀውን ሐሳብ ሁሉ ለግሱ የቤተክርስቲያን አገልጋዮችና መሪዎች የሚገኙበት ብቸኛው ምንጭ ያብነት ትምህርት ቤቶች ናቸውና ትኩረት ይሻሉ ተእይንቱና አውደ ጥናቱ ያብነት ትምህርት ቤቶችን የትናንት አስተዋጽኦ ብቻ ሳይሆን ዛሬ ያሉበትን ደረጃና የነገ ራዕያቸውን ያሳየናል አዲስ የመረጃ መረብ በለቱ ይመረቃል ለልጆችም መርሃ ግብር ተዘጋጅቷል ይምጡና ይጎብኙ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን